ቀጣዩ ጥያቄ ምንድነው? አሁን ዴቨሎፐር ስኪሎች አዳብራል ይሁን ለማት ፕሮግራም በመታረቅበት ጊዜ plus and company already product management እና co-founder ነህ ስለዚህ መጀመሪያ እነዚህን ዲፋይን አድርግልኝ በአንተ ኮንቴክስት ማለት ነው co-founder ያረከው company ምንድነው የሚያረጋው plus product managing product manager ምንድነው ታይትሉ ወይም አክቲቪቲዎች ከዛ እነዚህ ስኪሎች ከነበሩ developer skill ጋር እንዴት ሄዱ እና እንዴት አንተን better ሊያረጉ ቻሉ መጀመሪያ እስኪ ሮሎችን በዘርዘር ብታረግልን አክቲቪቲዎችን and then ምን ምን ስኪል አዳብር ያለው ወይም ለነዚህ ሮል ብቁ አርገውኛል ብለ ታስባለህ እና ሌሎቹንም እንዴት ይሄን እነዚህን ስኪሎች ማዳበር ይችላሉ የሚለው ነገር ናቲኔት ሲመሰረት ናቲኔት አይሲቲ ሶሉሽንስ መጀመሪያ ላይ የሃርድዌር እና የኔትወርክ ሜንቴናንስ ካምፓኒ ነበር ናትናይል ወርቁ በሚባል ሰው የነበረ ደግሞ ባለች ኮፋውንደር ነው እና በሱ የተያዘ ነበር እና ከዛ በኋላ ላይክ ሌላ ልጅ ለምን ሶፍትዌር ዲቨሎፕመንት ፈርም አንፈጥርለትም ለፍራንቻይዝ ማለት ነው ያንኑ ሌጋል ኤንቲቲ ተጠቅመን ፍራንቻይዝ አንፈጥርለትም በሚል ኮላቦሬቶች ለመፍጠር ከዛ የኔ ጓደኞችን ነበሩ አብረን እንትና ጀመር ነው ናቲኔት ሶ ናቲኔት ላይ እንደምታውቁት ስታርታፕ ከሆነ ዲፋይንድ ሮል አይኖራችሁ ብዙ ጊዜ ዋን ታይም ዩር ሶፍትዌር ዲቨሎፐር ዋን ታይም ዩር ፕሮጀክት ማናጀር እንደዚህ አይነት ፍሌክስብል እና የሆነ ዳይሉት የሆነ ሮል ነው የሚኖራችሁ ግን ምንድነው እስካሁን ፕሮጀክት ማናጀር ላይ ስቴክ ያደረኩበት ወይ ሶሻል ሚዲያው ላይ ስቴክ ያደረኩበት ምክንያት ለእኔ ኤክስፐርቲዝ የሚሆን እንትን ሶፍትዌር አላገኘንም ሶፍትዌር ፕሮጀክት ዊን አላደረግም እስካሁን ለዛም ነው ግን ምንድነው ፕሮጀክት ማኔጅመንት በጣም ከባድ ነገር ነው አንድ ጊዜ ሊንክዲን ላይ ፖስት ያደረኩት ነገር ምንድነው ሜቢ ኦኬ ሶ ያ አይ እሱን እስከፈለጉ ድረስ ያ ኦልሬዲ አንተ ያልከውን ነገር ሪፍሬዝ አድርገው እውነት ነው ሶ ኮፋውንድ ሳይሆን ያ ኮፋውንድ የተደረገው ካምፓኒ አሴ አንድ ዲፓርትመንት ሄድ ሆነ ማለት ነው ዞሮ ዞሮ እንደ ኮፋውንደር ነው ያ አሁን እነሱ ሃርድዌር እና ኔትወርኪንግ ሶሉሽንስ ላይ ነው ሞር ስፔሻላይዝ ያደረጉት ሶ ግን ሶፍትዌር ዲፓርትመንት አልነበራቸውም ስለዚህ ያንን ዲፓርትመንት እንዴት ፒች እንዳደረግላቸውን በዛውም ሼር ታደረግልናለ ግን ለአሁኑ ያ ኮላቦሬት አድርጎ ከዛ ካምፓኒ ጋር ይህ ማለት እናንተ ስኪል እና ቫሊዩ ካቀረባችሁ ይህን ሁላ ኢንተራክሽን የሁላ ኔትወርክን ዩቲላይዝ ማድረግ ትችላላችሁ ማለት ነው ይህ ማለት ብዙ ሰው የምታውቁት ራሱ ቢኖር ያንን የምታውቁትን ሰው ሊያግዛችሁ ወይም ልትተጋገዙ አንድ ሪሶርስ ሼር እንድታደርጉ ያስችላችኋል ማለት ነው ሶ ኮላቦሬሽን በጣም በጣም በኢንጂነሪንግ ወርልድ ላይ ስፔሻሊ ኢን ሶፍትዌር ዴቨሎፕመንት በጣም ወሳኝ የሆነ ነገር ነው ፕላስ አሴ ፕሮዳክት ማናጀር ያ ፕሮዳክት ማናጀር ብቻ ሳይሆን አሴ ዴቨሎፐር እናንተ አንድ ካምፓኒ ፎርም ስታደርጉ ዩ አር ዘ ካምፓኒ ዋን ማን ካምፓኒ ናችሁ ይሄ ማለት እናንተ ናችሁ ፋይናንሻል ሃንድል የምታረጉት ዴቨሎፕመንት አስፔክቱን እናንተ ናችሁ ሃንድል የምታረጉት ሶሻል ሚዲያ አድቨርታይዚንግ ሊሆን ይችላል ሶ ኤው ላ ሮል ሴልስ ጨምሮ ማለት ነው ኤው ላ ሮል እናንተ ላይ ነው የሚሰፍረው ሶ ኤው ላ ሮል ባለበት ኢንቫይሮንመንት ላይ እናንተ በጣም የተለያዩ ስኪሎች ዴቨሎፕ ታረጋላችሁ ይሄ ማለት ካምፓኒያችሁ እየሰፋ ሲመጣ ዩ ኖ ሁ ቱ ሃየር ይሄ ማለት ፕሮዳክት ማኔጅመንት ለምሳሌ ሶሻል ሚዲያ ላይ ፖስት የምታረጉ ከሆነ ፎሎ አፕ የምታረጉ ከሆነ ያንን የሚፈልገውን ስኪል ታውቃላችሁ ሶ ሃየር ወይም ኤክስፓንድ ማድረግ ስትፈልጉ የምቀጥሩት ሰው ያንን ሁላ ኳሊቲ እያሟላ ይሄዳል ማለት ነው ሶ ዋን ማን ካምፓኒ ነው ኢኒሻሊ የሚጀምሩት አብዛኞቻችሁ ሶ ይሄ ወደኋላ ጥያቄ ነበረ የመጣው ግን what to expect from this journey የሚለው ነበር ግን ዮሐንስ መቀጠል ትችላለህ ኦኬ ሶ the most challenging part of running a startup or even working at one for that matter is to make everyone in your team as motivated and as dedicated as you. Despite the fact that your progress is not much visible and revenue doesn't make any sense. Now, I don't know, but generally, like as a startup co-founder, I mean, the team like the same level of dedication or passion must have been able to get there. Because one time, I was enthusiastic, I mean, passionate, I was able to get there. I was able to get the team member design it because major at first the incentives for startup co-founding
ቪዚብል እና ወይም ታንጅብል አርጉ። ሶ ፒፕል ማኔጅመንት በጣም ይከብዳል እና ያስተዋልኩት ነገር እሱ ላይክ ፍሮም ሶፍትዌር ዲቨሎፕመንት ማለት ፕሮጀክት ማኔጅመንት ላይ ፒፕል ማኔጅመንት ይከብዳል። ላይክ በተፈለገው ታይም ሚት ማድረግ፣ ዲዛይኖችን ሚት ማድረግ፣ እነዚህ ነገሮች እንዴት ነው ሁሉንም ሰው በኢምፓቲ ከሆነ ፕሮዳክት ዴሊቨር እንዲደረግ መነጋገር የምችለው። ኮሚኒኬሽን በጣም ሀርድ the way we communicate የተለያየ አይነት ኮሚኒኬሽን ፓተርን ያለ እና ይህን ሁሉ ሀንድል ማድረግ በጣም ይከብዳል። ከሶፍትዌር ዲቨሎፕመንት የምትወስዳቸው ሜንታል ሞዴሎች አሉ። ከሶፍትዌር ዲቨሎፕመንት ከሶፍትዌር ኢንጂነሪንግ የምትወስዳቸው ምናልባት ፔሸንስ ሊሆን ይችላል። ዲባጊንግ ኢዝ ፔንፉል አይደለ? ፔሸንስ ዩድ ሀቭ ቱ ትራንስሌት ኢት ቱ ፕሮጀክት ማኔጅመንት። ኦዘርዋይስ በቃ ራስ ምትላል ቀድመ ተከስራለ ባንክሮፕት ሆነ። ያ በጣም በጣም እውነቱን ነው። ላይክ ዴቨሎፕመንት ጆርኒ ላይ ሲጀምሩ ኮምፕሊት ቢግነር ራሱ ስትሆኑ ማለት ነው መጀመሪያ ዩ ዶንት ማይንድ ዘ ሚስቴክስ፣ ምክንያቱም ለርን እያደረጋችሁ ነው የምትሄዱት እያንዳንዱ ሚስቴክ። ነገር ግን እየቆያችሁ ስትመጡ ሃንድል የምታደርጉት ወይም ፐርሰን የምታደርጉት ፕሮብሌም ኮምፕሌክስ እየሆነ በመጣ ቁጥር የተለያዩ ባጎች፣ ኢረሮች ያጋጥሟቸዋል። ሶ እነሱን እንዴት አንዴ ራን ስታደርጉ ሞዲፋይ ስታደርጉ ዩ ዶንት ኖ ዌር ዘ ኮድ ኦር እናንተ ሚስቴክ የሰራችሁበትን ቦታ አታውቁም። ስለዚህ እስክታውቁ ድረስ ያለው ሜንታሊቲ ወይም የምደጋግሞች ፔቲሽን ፔሸንስ ያስተምሯችኋል። ያ ሶ ይሄ አንዱ ስኪል ነው። ሶ ሶፍትዌር ዴቨሎፕመንት ላይ እናንተ መማር ያለባችሁ ኦኬ፣ ጃቫ ብቻ በጣም አሪፍ መስራት አለብኝ ብቻ አይደለም፣ ምክንያቱም የምፈለገው ስኪል በጣም መልቲ ቫሪያብል ነው። ይሄ ማለት ዞሮ ዞሮ አሁን እናንተ ለጊዜው በግላችሁ ተምራችሁ ሊሆን ይችላል፣ ግን ጆብ ማርኬት ላይ አሴ ቲም ነው የምትሄዱት። ሶ ቲም ወርኪንግ ስኪልስ አሁን ኮሚኒኬሽን ፔሸንስ ያለን ማለት ነው እና እርስ በርስ አንድን ፕሮዳክት ማናጀር ከሆነ ሌሎቹ እንዴት ሞቲቬት ማድረግ እንዳለበት። አስ ኢንዲቪጁዋል ችግር የለባችሁም፣ ዛሬ ከተመቻችሁ በጣም ይህንን ፊቸር ጨርሰዋለሁ ዛሬ ካላችሁ መጨረስ ልትችሉ ትችላላችሁ። ግን ቲም ሲሆን ዴድላይን ሲኖራችሁ ማለት በዚህ ቀን መድረስ አለበት ከተባለ ሁሉም ሞቲቬት አድርጋችሁ በጉን እያንዳንዱ ፊክስ አድርጎ እያንዳንዱ ፖዚሽኑ ላይ አፕሮፕሪየት በሆነ ታይም ዲሊቨር እንዲያደርግ ማድረግ በጣም ሀርድ ፓርቱ ነው። ሶ ሶፍትዌር ዴቨሎፕመንት ጆርኒ ላይ በምትሄዱበት ጊዜ ሜንታሊቲያችሁ ምንድን መሆን አለበት? ይህንን ኮድ ብቻ ኮድ ቤዝድ ብቻ አይደለም፣ ይህ ማለት ተርሚናሎቹ ላይ ብቻ አይደለም ፎከስ የምታደርጉት፣ እንዴት ቲም ላይ መስራት ይችላሉ። ምክንያቱም ለራሳችሁ ፐርሰናል ዴድ ላይ ሚት ማድረግ አለባችሁ። ይሄ አይ ፐርሰናል ፕሮጀክት ነው፣ አመትም ሁለት ዓመትም ቢፈጅብኝ ችግር የለም ሳይሆን እውነት ብቀጠር ኖሮ በዚህ ታይም ማድረስ እችላለሁ ወይ? እናንተን ቴስት እያደረጋችሁ ያንንም ስኪል ዴቨሎፕ እያደረጋችሁ ትመጣላችሁ። ሶ መልቲ ቫሪያብል ስኪል አንዱ ፔሸንስ ነው ያሰማረን፣ ኮሚኒኬሽን ስኪልስ። ሶ ሌላ ምን የምትለን ነገር አለ? እነዚህ ስኪሎች በጣም ፈንዳመንታል ናቸው። ይወድን ትራንስሌት አሁን ዳይሬክትሊ ላይክ ከፕሮግራሚንግ የመጣ ስኪል ሙሉ በሙሉ እንትን ላይ ሊል ይችላል፣ ኢምፕላይ ላይ ያደርግ ይችላል ወደ ፕሮጀክት ማኔጅመንት ስትመጣ። ግን ኖይንግ ዘ ቴክኒካል ኢንግሪዲየንትስ ራሱ ኢምፓዚ ይሰጣል ለአብረው ለሚሰሩ ሰዎች፣ ሶፍትዌር ዲቨሎፐሮች ምናምን። እንዴት ነው ኖይንግ ዘ ኢንሳይድ ዘ አውትስ ኦፍ ላይክ እንዴት ነው ስራዎች እንዴት እንደሚሰሩ ዘ ቴክኒካል ኢንግሪዲየንትስ የሚታወቅ ከሆነ it would give you an empathetic outlook to the software development team ማለት ያ ቅድም ሜንሽን አድርጌያለሁ። አንድ ማን ካምፓኒ ናችሁ። ሶ በጣም ብዙ ሮል ነው መስራት ያለባችሁ። ኢኒሻሊ ፕሮጀክት ልጨርሱ ስትሉ ፋይናንሱ እናንተ ናችሁ ሃንድል የምታደርጉት፣ ኮዲንጉ እናንተ ሃንድል ነው የምታደርጉት፣ ኢረር ካለ የመሳሰሉት ነገር እናንተ ነው ሃንድል የምታደርጉት። ሶ ቀጣይ እናንተ ኤክስፓንድ ስታደርጉ እዛ ሮል ላይ ነበራችሁ። ሶ ቀጣይ ዲሊቨር ሳይደረግለት ሲቀር አንድ ሶፍትዌር ኢንጂነር ወይም አንድ ሶሻል ሚዲያ ካምፓኒ የሆነ ፕሮብሌም ሲያጋጥመው ሞር ፊል ታደርጋላችሁ ለሱ፣ ምክንያቱም ኦልሬዲ ቦታው ላይ ነበራችሁ፣ ኤክስፒሪየንስ አላችሁ። ሶ ዴቨሎፕመንት ሳይዱ ላይ ብቻ ሳይሆን እንዴት ቲም ላይ ወርክ ማድረግ መኖሩ ኢምፓቲ ይሰጣችኋል። እርስ በርስ ኦልሬዲ እረዷዋል ያን ሰው አይ ዋዝ ኢን ሂ ሹዝ ዋንስ አፖን ታይም ብላችሁ ትረዱታላችሁ ማለት ነው። ሶ እነዚህ ስኪሎች ራሱ ዳይሬክትሊ ከኮዲንግ ጋር ሪሌትድ ላይ መስሉ ይችላሉ፣ ግን በጣም ቤኔፊሻል ናቸው። ወደፊት ከቲም ጋር ነው የምትሰሩት፣ ዋን ማን ካምፓኒ ናችሁ፣ ለረጅም ጊዜ አይቀጥልም ማለት ነው። ሶ ዮሐንስ ቴንክስ ፎር ሼሪንግ ዲስ እና የምጨምራቸው ስኪሎች ካሉ ፕላስ እንዴት ነው አንድ ሰው እነዚህን መልቲ ቫሪያብል የሆኑ ስኪሎች ዴቨሎፕ ሊያደርግ የሚችለው? እንዴት ነው ይህንን እነዚህን ስኪሎች ዴቨሎፕ የሚያደርገው? እኔ የረዳኝ ነገር ብዬ የማስበው ብዙ ነገር አቺቭ አላደረኩም፣ ግን እስካሁን የረዳኝ ነገር ብዬ የማስበው ኦብሰሽን ነው። ስለ ያለህበትን ፊልድ ኦብሰስ ደሆነ እንዴት ነው ብዙውን ጊዜ ፕሮግራመሮች ሁሉ የሚጠቁት በኦብሰሽን ኦብሰስ ባት ካሪየር እና ኤቭሪቲንግ አውት በዛ አይነት ደረጃ ሳይሆን
ለምሳሌ እንዴት ነው ቴክ ላይ ትሬኒንግ የሆኑ ነገሮች ምንድን ናቸው? ዳዝን ሀቭ ቱ ቢ ላይክ ቴክኒካል ነገር ሊሆን ላይችል ይችላል። ሶ እንዴት ነው ካሪየር ዴቨሎፕ ልታደርገው? ዩኒ ቢ ዴቨሎፐር ፎሬቨር እና ወደፊት እንዴት ነው ፕሮግረስ የምታደርገው? እነዚህ ነገሮች ዩቲዩብ ላይ በጣም ብዙ ሶፍትዌር ኢንጂነሮች አሉ። የእነሱን ኢንሳይቶች መስማት ኦር ደግሞ እንደዚህ ሬዲት ግሩፖች ኦር ፎረሞች ኮራ ላይ ጥያቄ መጠየቅ ትችላላችሁ። ኢቨን ሊንክዲን እነዚህ ነገሮች ከሰዎች በመማር አንድ የምታዳብሯቸው ነገሮች አሉ። ምክንያቱም እነዚህ ነገሮች በትምህርት ቤት ሊሰጡ አይችሉም። አሁን ፕሮጀክት ማኔጅመንት ኮርስ እኛ ወስደናል። አሁን በዚህ ሴሚስተር ግን እንዴት ነው ስኬል የሚደረገው በማርክ ደረጃ እንዴት ነው ስኬል የሚደረገው? ማለት ዶክመንቴሽን ልታስገባ ትችላለህ፣ ግን ፕሮጀክት ማኔጅመንት ኢዝ አርት ዛን ኢትስ ሳይንስ ማለት ነው። እና ይህንን ነገር ከሰዎች ጋር በመማር ከሰዎች ኢንሳይት በመውሰድ ሜንቶር ሲኖር አንደኛ ኢንስፓየር ያደርጋል፣ ሁለተኛ ደግሞ የሚያስተምሩ አንዳንድ ሜዥሮች እና እንትኖች አሉ፣ ቱሎች ቴክኒክ አሉ። አይ ቲንክ ኢንስፓየር የሚያደርጉ ሰዎች ጋር ጆይን በማድረግ ምናምን የምታገኘው ይመስለኛል። እነዚህን ስኪሎች ማዳበር የሚቻል ይመስለኛል። ምክንያቱም እነዚህ ነገሮች ኳንቲፋይብል አድርጉን በትምህርት ብቻ ሊሰጡ የሚችሉ አድርጉን በኤክስፒሪንስ የምታገኛቸው ናቸው። ከሰዎች ጋር በመስራት ከሰዎች ጋር ኮላቦሬት በማድረግ ባገኞች ሞር ኦፍ ማኔጅመንት ነገሮች ስለሆኑ ማኔጅመንት ኢዝ ሞር ኦፍ አን አርት። ምክንያቱም ፒፕል በጣም ኮምፕሌክስ ቢንግ ነው። ሶ አንድ ፒፕል አንድ ታስክ ስራ ስትለው ኢትስ ኖት ላይክ ዩር አይዲ ዝም ብላ አይደለም የምጠይቀው። በጣም ብዙ ቫሪያብል ኮንሲደር ማድረግ አለብህ። ሶ ፒፕል ማኔጅመንት ነው ዞሮ ዞሮ። ፕሮዳክት ማኔጅ አረጋችሁ ማለት ፕሮዳክቱን ዲሊቨር የሚያደርገው ሰው ነው፣ ሰው የቲም ነው ፕሮዳክቱን ዲሊቨር የሚያደርገው። ሶ እሱም ማኔጅ ማድረግ ኢትስ አን አርት እንዳልከው ነው። ግን ያ እነዚህን ስኪሎች አሁን ቅድም ኦብሴሽን ያልከው ያ ዴዲኬትድ መሆን አለባቸው። ኦብሴሽን ሞሮለስ ቢሆንም ዴዲኬትድ፣ ይህ ማለት አንድ ፊልድ መርጠው ያንን የሚፈልገውን ስኪል ዴዲኬትድ ሆኖ ለርን ማድረግ ይኖርባቸዋል። ምክንያቱም አሁን ጂዲሲ ቴክ ኢቨንት ነበረ ጉግል ያዘጋጀው፣ ሶ ሳይንስ ሚዚየም። እዛ ላይ ምንድነው አወል መሐመድ ነበረ የጉግል ኢኮሲስተም ማናጀር ነበር፣ የአፍሪካ ብራንች የዌስት አፍሪካ ብራንች ማለት ነው። እና ምን ጠይቄው ነበረ ኖ ሌላ ሰው ነው የጠየቀው፣ ዋት ኢዝ ደ ቤስት ፊልድ ቱ ለርን ማለት ቴክ ኢንዱስትሪ ውስጥ ሆኖ የትኛው ነው ቤስት ብለው ነበረ። ሶ ምንድነው የመለሰላት ኢትስ ኖት it doesn't matter what you choose, it's the skills that matter ነው ያላት። ይሄ ማለት ስኪሉ ካላችሁ አዳፕት ማድረግ ትችላላችሁ። ለምሳሌ ጃቫ ላይ መማር ያደበራችሁት ስኪል ፓይተን ላይ ትራንስሌት ማድረግ ይችላል፣ ሲ ፕላስ ፕላስ ትራንስሌት ማድረግ ይችላል፣ iOS ላይ፣ አንድሮይድ ዴቨሎፕመንት ላይ፣ AI ማሽን ለርኒንግ የመሳሰሉት ፊልዶች ላይ የምትጠቀሙት አይነት ስኪል ነው። ሶ ፎከስ ማድረግ ያለባችሁ ስኪሉን ዴቨሎፕ ማድረግ ነው ይመስለኛል መሰለኝ ዮሐንስ። ሶ ስኪሉ የትም ቦታ አሁን አንተ አዳፕት ማድረግ ይኖርባል። ከፕሮዳክት ማኔጅመንት iOS ኢንጂነሪንግ እና ፕሮዳክት ማኔጅመንት በጣም የተለያዩ ስፊሮች ናቸው፣ ግን ሁለቱንም ማድረግ ነበረብህ። ሶ የተወሰኑ ስኪል ባክ ኤንድ ፎርስ ልትመጠቀም ሊኖርብ ይችላል። ሶ እነዛን ስኪሎች ዴዲኬትድ ሆናችሁ ካዳበራችሁ ዴቨሎፕመንት ጆርኒያችሁ ኢዚየር ነው የሚሆነው። አትሊስት አንድ ነገር ተማሪ ውስጥ ባሉ አንድ ፍሬምወርክ ተማሪ ውስጥ ባሉ ኢትስ ጀስት ኢዚየር ፎር ዩ። ምክንያቱም ታውቁታላችሁ፣ ቤዚክሱን አውቃችሁ አዳፕት ማድረግ ሊኖርባችሁ። ፕላስ ሶሻል ሚዲያ አልከው፣ ያ ሶሻል ሚዲያ ላይ ፎሎ የምታደርጓቸው ሰዎች በጣም ኢፌክት አላቸው። ምክንያቱም በየቀኑ የሚመጣላችሁ ፊድ የእናንተ ሪፍሌክሽን ነው። ሶ ማይ ኢንቫይሮንመንታችሁ ኢን ጀነራል ጓደኞቻችሁ፣ ዴቨሎፐር ጓደኛ ቢኖራችሁ የእናንተን አይዲያ ሊረዳ የሚችል እናንተ ሹዝ ላይ ያለ ሰው ቢኖር በጣም አሪፍ ነው። ምክንያቱም አይሶሌትድ ልትሆኑ ሊመስላችሁ ይችላል። ምክንያቱም ዴቨሎፕመንት ሮድ ኢትስ ሎንግ ወርክ፣ ብቻችሁ ነው የምትሰሩት፣ ብቻችሁ ነው ኮድ የምታደርጉት። ግን አሴ ቲም ኢንተግሬት ማድረግ በሚኖርባችሁ ጊዜ እነዚህ ኪሎች በጣም ክሩሻል ናቸው። ፕላስ ሜንተር ያልከው በጣም አሪፍ ነው። ምክንያቱም ሜንተር እሱ የለፋውን አንተ አለፋበትም። ይህ ማለት ታይምም ኢነርጂም ነው ስፔንድ የምታደርጉት ማለት ነው። ሶ ያን ኦልሬዲ ሜንተራችሁ ያንን አልፎታል፣ ያንን ጆርኒ አልፎበታል። ሶ ያን ሁላ ስኪልና ኳሊቲ ለእናንተ መስጠት ይችላል ማለት ነው። ስለዚህ በጣም ሜንተር በጣም ቫያብል የሆነ ሪሶርስ ነው ማለት ነው። ሶ ኦልሬዲ ስኪሎችን አውርተናል እና እንዴት ቤኔፊት ወይም እንዴት ጌን ማድረግ አለብን የሚለው ነገር ዲስከስ አድርገናል። ሶ የምጨምረው ነገር ካለ መጨመር ትችላለህ፣ ከሌለ ኤኒ አድቫይስ ፎር ኤኒዋን ስታርቲንግ አውት?
በፕሮጀክት ማኔጅመንት ሳይድ አም ስቲል ለርኒንግ እና ብዙ ማለት አልችልም። የአራተኛው ጥያቄ ይህን ይሄ ፎር ሰማን ሁዝ ስታርቲንግ አውት ብዙ ብዙ አድቫይስ መስጠት ይቻላል። ብዙ የተማርባቸው አንተም ያለፍክባቸው ነገሮች ሊኖር ይችላል እና ብዙ አይነት አድቫይስ መስጠት ይቻላል። እኔ ግን የመረጥኳቸው አራት ንትምቻት ቲፖች አሉ። ውር ቴክ ሎንግ ግን እነዛ ነገሮች ሼር ባረጋችሁ ደስ ይለኛል። ሁለቱ ቴክኒካል ናቸው፣ ሁለቱ ነን ቴክኒካል። ነን ቴክኒካል ኦር ኮሚኒኬሽን ወይም ሶፍት ስኪል የምትሏቸው ናቸው። የመጀመሪያው ቴክኒካል ሳይድ ለርን ቱ ምንድን ነው ለርን ዘ ቤዚክ ስታፍ አለ። በጣም ኮምፕሊኬትድ ነገር ውስጥ መግባት ያምረናል። መጀመሪያ አፈርስ ትዚላችሁ ከሆነ ሄሎ ሪሊጅን ሲያሳዩን መቼ ነው ዩይ የምንሰራው? እሱ ነው በጣም የሚያስቸግረው። ግን ለርን ዘ ቤዚክስ እዚህ ቆያይዥን የምነግራችሁ ነገር ለምሳሌ ዛሬ ጃቫ እማራለሁ ጃቫ ኦር ጃቫ ስክሪፕት እማራለሁ ብለህ ጀመር ካለ ነገ ጃቫስክሪፕት ኢዝ ፖፑላር ምናምን ብለህ ተነስተህ ጃቫስክሪፕት መማር፣ ከዛ ጃቫስክሪፕት ደግሞ አየውና ጃቫስክሪፕት አሪፍ ነው ግን እንዴት ነው ይሄንን አሁን ምንድነው ስራ የሚሰጠኝ ምናምን ብለህ ዳታ ሳይንስ ዳታ ሳይንስ ኢዝ ፐርፌክት እሱ በጣም ያበላል አሉ ምናምን ዳታ ኢዝ ኦይል ምናምን ተብሏል እዛ ጋር ሄዳል። ከዛ ደግሞ ያ ይመጣል። ሶ ይሄ ምን ይባላል በኢን ሳይኮሎጂ አይ ቲንክ ቴክ እና ሳይኮሎጂ በጣም ይቀራረባሉ። ብዙ እንትኖች አሉ ጀርገኖች አሉ እና ሻይኒ ኦብጀክት ሲንድሮም ይባላል። ምንድን ነው ያለቀረቀው ነገር ሁሉ በቃ ያስ እንትን ይላል ኤክሳይት ያደረግህና አንዱን ጥለህ አንዱ ሳትገፋበት ትሄዳለህ። ውድ ሜክ ዩ በጣም አንፕሮፌሽናል ኢንዱስትሪ ዘ ኢንዱስትሪ በራሱ appreciate those who specialize in one thing. Yeah. I know gonna we as humans we're not like insects and people like that, but still the industry appreciates and rewards the specialized ones. ለዛ ነው neurosurgeons በጣም ተከፋይ ናቸው ለምሳሌ. Yeah. Or demo even intake Java developers በጣም ተከፋዮች ናቸው in the world. ማም እንደዚህ እንደዚህ አይነት ነገር አንድ ኒሽ ይዘ ዛሬስቲክ አርገ መቀጠል. Yeah. Or demo ከተማርከው በኋላ ቆ ዳይቨርስ ነው ማድረግ ይችላል ብዙ ነገሮች መማር ይችላል። ግን just because one thing is rewarding ብለህ ስላሰብክ ሄደ because tech is dynamic ዛሬ አሁን ዛሬ ChatGPT ነው ወይ ነገር ሌላ ነገር ነው completely ባለፈው አመት NFT ነበር እና ከሱ በፊት quantum computing ነበር በቃ ታዛውዛለና every year እኔ ሃት ቶፒክ ይመጣል እና በእርግጥ ስቴንግ አፕ ቤት አሪፍ ነገር ነው። ግን ደግሞ ሻይኒ ኦብጀክት ሲንድሮም እንዲ ሁሉ ያረጋ አትገለት ያ ምክንያቱም ምንድን ነው ቤዚክስ አንድ ነገር ልጨምር የኔን ኤክስፒሪንስ ነው ሼር ማረግላችሁ። ሶ ያ ኖዊንግ ዘ ቤዚክስ ምክንያቱም ፕሮግራሚንግ ላንጉጅ ብዙ በቃ ብዙ ናቸው ግን ሁሉንም ለርን አርጋችሁ ልጨርሷችሁ ምክንያቱም ቤዚክሱን ማወቃችሁ የማለት አንድ ላንጉጅ ጃቫ ላይ ያለ ቫሪያብል ኮንሰፕት ሉፕ ኮንሰፕት ፋንክሽን ኮንሰፕት ዘ ሴም ነው ሌላ ፕሮግራሚንግ ላንጉጅ ላይ ሲንታክሱ ሊያያ እንጂ ዘ ሴም ቲንግ ነው የምታዩት። ስለዚህ አንድ ኒሽ መርጣችሁ መቀጠል አለባችሁ። ይሄንን በጣም ኢንፈሳይዝ ያደረገው ማን ነው ባለፈው ሳምንት የሊንክድን ሶፍትዌር ኢንጂነር ምንድነው ያለን what is the most desired field ወይም እናንተ መቀጥሩበት ሊንክድን ስታትስ ላይ ምረው ሾርቴጅ ያጋጠማችሁ ሲባል አንድሮይድ ዴቨሎፐር ነው ያልኩት። እኔ በጣም እንደነገጥኩ ምክንያቱም አንድሮይድ ዴቨሎፕመንት ላይክ በጣም ብዙ ሰው ያለ ነው የሚመስለው ስታዩት ማለት ነው። ሶ ግን አሁን ምንድነው የተረዱት አንድሮይድ ዴቨሎፕመንት ነው ኢትስ ኖት ቦሪንግ ነው ወይ አዲስ ነገር የለም ምናምን ተብሎ ሁሉም ሻይኒ ኦብጀክት ሉክ በሚያደርግበት ጊዜ አብዛኞቹ AI ሆነዋል ዳታ ሳይንቲስት ሆነዋል the next big thing ነው ፐርሱ ሲያደርጉ የነበሩት። ሶ ፊር ኦፍ ሚሲንግ አውት አዲስ ነገር ሚስ ማድረግ አልፈልግም በሚል በጣም አብዛኞቹ ፒቪት አድርጓል ያላችሁ ጆብ። ሶ እንደውም ወደ አዲስ አሁን ወደ AI ChatGPT ስላለ AI ስተዲ ያደርጋሉ እና ምስክትሉ ድረስ ሁሉ ማይግሬት ያደርጋሉ ወደዛ ፊልድ። ሶ ያለው ፊልድ ሳይንስዋል። ሶ ሳይንስው ደግሞ ሞር ፔይ ይኖረዋል ማለት ነው ተፈላጊ ትሆናላችሁ በዛ ፊልድ። ስለዚህ ለማንኛውም ማለት የተፈለገው ቤዚክሱን ወቁት ምክንያቱም ቤዚክሱ የትኛው ፊልድ ላይ ትራንስሌት ያደርጋል ያን ይመረጥ ይችላልላችሁ ቤዚክሱን ካወቃችሁ በኋላ። ሶ ይሄንን ለማለት ነበር ምክንያቱም ኦልድ ነገር ነው መማረው ብላችሁ ዲስካሬጅ እንዳትሆኑ ቤዚክሱን ማያዝ በጣም ጠቃሚ ነገር ነው። ሶ ዮሐንስ ቤዚክስ ነው አንዱ ቲፕ ፎር ኤኒዋን ስታርቲንግ አውት መጀመሪያ ማለት ነው
ቀጣዩ ምንድን ነው የሚሆነው? አራት ፖይንቶች አነሳለሁ ብለህ ነበረ። ሶ ዋትስ ዘ ኔክስት ስቴፕ? ኦኬ፣ እዛች ላይ ቤዚክስ ላይ መጨመር መፈልጋት ነገር ብዙ ከመሄዳችን በፊት ላይክ ኢንዱስትሪው ላይ በጣም እንትን ኢንፋሳይዝ ተሰጥቶት የሚሰራበት ፓራዳይም የፕሮግራሚንግ ፓራዳይም ኦብጀክት ኦሪንትድ ፓራዳይም ነው። አይ ካን ናት ሪኮመንድ ነው በቃ ኦብጀክት ኦሪንትድ ፓራዳይም እስኪገባ ድረስ ቀጥቅጠው። ጃቫ ፉሊ እንትን ስለሆነ እኔ አሁን ፕራክቲካል አድቫይስ ለመስጠት ጃቫ ታች በቃ እንትን ነው ኦብጀክት ኦሪንትድ ነው ሙሉ አሰራሩ እና ጀስት ኖ ጃቫ አትሊስት በቃ ትጠላዋለህ። መጀመሪያ ላይ ስጀምረው ልጠላው ትችላለህ፣ ግን ኖ ጃቫ ላይክ ኦብጀክት ኦሪንትድ ምን እንደሆነ ኦብጀክት ኦሪንትድ ፓራዲም ምን እንደሆነ በደንብ እንዴት ነው ክላስ የሚሰራው እንዴት ነው ኦብጀክቶች እንትን የሚባሉት እንዴት ነው አብስትራክት የምታደርገው ሪሎድድ ኦብጀክቶችን ወደ ኮድ ኦር ደግሞ እንዴት ነው ኢንካፕስሌት የምታደርገው እነዚህ ነገሮች ፒላሮቹን በደንብ እወቅ። በጣም እጅህ ይፍታታበት። ለማንኛውም ጀማሪ ነው የምናገረው። ዘኔክስት ቲፕ የሚሆነው ዘኔክስት ቲፕ ይህም እንትን ነገር ነው የቴክ ጃርገነች ቱቶሪያል ትራፕ